وهالمات بتبالو إنيا سفروست ولزن إنيا تماري بيتو چگن يالو يمجم مريو اندكر سيمي قوترو عنقافو براهن زاري ياتقالي هلتانيا درجات مرتبيسي هون هلتانياو يهادي سالمايو ياتقالي هلتانيا درجات مرتبيتنو በሁለቱ ትምህርት ቤቶች መካከል በግምት 300 ሜትር ርዝመት ያለው የእግር መንገድ ተዘርግቷል። ከእግር መንገዱ ግራና ቀኝ መጻሕፍት ቤቶች አለያም የጽህፈት መሳሪያ መሸጫ ሱቆች አይታዩ። አካባቢውን ወረሩት መስረሪያ ቤቶች ወይም ፔንሲዮኖች ብቻ ናቸው። ከወዘኔ ቀኖቼ ባንዱ ስራዬ ብዬ ግራ ቀኙን ማስተዋል ጀመርኩ። አቮካዶ ፔንሲዮን ዜድቢ ፔንሲዮን ጌት ፔንሲዮን ሃይሌ ፔንሲዮን ኒው ዴይ ማሳጅ አህመድና ወዳጆ ጫት ቤት መሲራ ያባር ኦሪዮን ፔንሲዮንና ክላሲክ ፔንሲዮን በግራ ቀኝ ተሰልፈዋል። የፔንሲዮኖች ሰልፍ በሚተናከቅበት ቦታ ላይ ሲማ የማህፀን ክሊኒክ ባልጋ ላይ ጦርነት የተጎዱ ቁስለኞችን ተቀብሎ ለማስተናገድ ስትራቴጂካዊ ቦታ መርጦ ጉብ ብሏል። በአጠቃላይ እዚህ አካባቢ የሙዝልጣጭ ያደለጠው መንገደኛ የሚወድቀው አልጋ ላይ ነው። ይህ የኛ ሰፈር መልክ ከሞላ ጎደል የዛሬቱ ኢትዮጵያ መልክ ነው። ያጋነኑ ከመሰላችሁ ሰፈራችሁን ግራና ቀኝ ተመልከቱ። በመቋቋም ላይ የሚገኙት የንግድ ቤቶች ከመብል ቤት፣ ከመጠጥ ቤት፣ ከልብስ ቤት፣ ከመኝታ ቤትና ከጭፈራ ቤት አልፉም። በአሁኑ ጊዜ አንገቴን ወለም አለኝ ስትል ሙታንታ ስር ገብተው የሚያሹ ማሳጅ ቤቶች በሽተኛ የጫና አምቡላንስ ደጁ ላይ አቁሞ የሚቆም ሾፌር ሳይቀር የሚያስተናግዱ ጫት ቤቶች ድፍን መንደር እንደጋን ገልብጠው በጭስ የሚያጥኑ ሽሻ ቤቶች ተበራክቷል። በግሌ እንደከበደ ሚካኤል ደስታ ጭቅቅት ነው ነፍስን ያሳድፋል የምል መናኛ አይደለሁም። ምራዊ ተርላ ባለበት ሁሉ ታጥቄ ብሰማራም አልጠላም። የሚከተለውን የምጽፈው የመደሰቻ ቤቶችን መፍላትን ማውገዝ አይደለም። ዓላማዬ አዲሱ የደስታ ዝንባሌ ከየት እንደመነጨ ያቅሜን ያህል ለማሳየት ነው። የመስረሪያ ቤቶች፣ የጫት ቤቶች፣ የመጠጥ ቤቶች ወዘተ በየቦታው እንደ ክረምት አግቢ መፍላት ደስታ መግዛት የሚችሉ ሰዎች መበራከታቸውን ያሳያል። በተዘዋዋሪም የሀገሪቱን ማደግ ያመለክታል። ታዲያ ምን አባው ቆርጦ ታማራለህ የሚል አይጠፋም። እኔን የሚያሳስበኝ የአእምሮ ተቋማትና የተርላ ቤቶች ጎን ለጎን አለማደጋቸው ነው። የመዲናይቱ መመኪያዎች የነበሩት የቡክ ወርልድ መጽሐፍ ሱቆች በፍጥነት መዘጋታቸው፣ በባንኮችና በአበባ ሱቆች መተካታቸው የአደባባይ ምስጢር ነው። አራት ኪሎ የሚገኘው አንጋፋው የኢትዮጵያ መጽሐፍት ድርጅት ሳይቀር አይናችን እያየ ወደ ካፍቴሪያ ተቀይሯል። ከጥቂት ዓመታት በፊት መጽሐፍ መሸጫ የነበረው ቦሌ መድኃኔዓለም ላይ የነበረው ሱቅ አሁን የዶሮ ሥጋ መሸጫ ሆኗል። የምርምር ማዕከሎች፣ ቤተ መዘክሮችና ማተሚያ ቤቶች በግንባታ መስመር ላይ አይታዩ። ከፈጠራ ከምርምርና እንቁቅልሾችን ከመፍታት የሚገኝ ደስታ ደብዛው የለም። ያለው ሥጋዊ ደስታ ብቻ ነው። ከጥቂት ጊዜያት አስቀድሞ ከመንፈቀ ሌሊት በፊት መንገድ ዳር የምትቆም ሴት ታክሲ ጠባቂ የቤት እመቤት ስትሆን፣ ከመንፈቀ ሌሊት በኋላ መንገድ ዳር በከፊል ተራቁታ የምትቆም ሴት ደግሞ ደንበኛ የምትጠባበቅ ሴተኛ አዳሪ ናት ብያስብ ነበር። አሁን ሴተኛ አዳሪዎች ከምሽቱ 2 ሰዓት ጀምሮ ሲቆሙ ያለው። አሁን ያለው ማህበራዊ ሞገድ ብርቱ ከመሆኑ የተነሳ የቤት እመቤቶችን ጊዜና የሴተኛ አዳሪዎችን ጊዜ የሚለየውን ድንበር አፍርሶታል። የወሲብ ገበያ በጠፍ ጨረቃ በሽሽግ የሚካሄድ መሆኑ ቀርቷል። አዲሱ ለውጥ በግብረ ገብ ስብከት የሚቀለበስ አይመስለኝም። ምክንያቱም የዜጎች ጠባይ ከአገዛዝ ስርዓት ጋር በጥብቅ የተቆራኘ ነው። የፖለቲካ ጭቆና በበረታበት አገር ውስጥ ወሲባዊ ልቅነት የመጨረሻው የነጻነት አማራጭ ተደርጎ ይወሰዳል። አመንዝራነት ዜጎች ሌላው ቢቀር ብልታቸው በመንግስት ቁጥጥር ስር አለመሆኑን የሚያሳዩበት መንገድ ነው። አባቶቻችን ከኛ የተሻለ የደስታ ምንጮች ነበሯቸው። ቢያንስ በጀብዱ የሚገኝ ደስታ ነበራቸው። አንድ ሰው ከጦርነት የሚገኝ ግዳይ ባይቀናው እንኳ ቆላ ወርዶ የፈረደባትን ቀጭኔ ገድሎ በመመለስ ቤት ውስጥ ከበሮ ማስደለቅ ይችል ነበር።
ደስታ ማለት ኃይለኛ የመሆን ስሜት ነው የሚለው የኒቺ ሐሳብ በጊዜው የተፈተነ ሐቅ መሆኑን አንርሳ። ከዓለም ተነጥላ በብህትውና የምትኖር ሀገር ውስጥ መኖር በራሱ የሚያጎናጽፈው ያላዋቂነት ደስታ ነበር። ቀደምቶቻችን ራሳቸውን ከሌሎች አገሮች ብልጽግና ጋር አነጻጽረው ርር ድብን የሚሉበት አጋጣሚ አልነበረም። ስለ ራሳቸውና ስለ አካባቢያቸው የነበራቸው እምነት በእርካታ የተሞላ ነበር። እዚህ ላይ ጸሐፊ ትእዛዝ ገብረ ሥላሴ ስለ አዲስ አበባ ምስረታ የጻፉትን ማንሳት አለብኝ። እንዲህ ይላሉ። ወይዘሮ ጣይቱ ከዚያች ክፍል ውሃው አጠገብ ከተሰራችው ቤት ወርደው ተቀመጡ። ሰራዊቱም ቤቱን ይሠራ ጀመር። አገሩም እጅግ ያማረ ሆነ፣ ሰራዊቱም ወደደው። ወይዘሮ ጣይቱም ይህን ከተማ ስሙን አዲስ አበባ በሉ ብለው አዘዙ። አዲስ አበባ የተቆረቆረች ሰሞን የነበራትን መልክ በፎቶ የተመለከተ የዛሬ ዘመን ሰው አገሩም እጅግ ያማረ ሆነ የሚለው የጸሐፊ ትእዛዙ አስተያየት ሰማይ የሚያክል ቀልድ ይሆንበታል። ከተማይቱ በአብዛኛው የደሳሳ ጎጆዎች ጥርቅም ነበረች። ደግነቱ እቴጌ ጣይቱ የከተማይቱን ትልልቅ የወፍ ጎጆዎች ከፓሪስና ከለንደን ማረፊያ ሕንፃዎች ጋር አወዳድረው የሚሸማቀቁበት ዕድል አልነበረም። የከተማይቱ እጅግ የተጋነነ ስያሜ ይህን ያሳያል። እቴጌ ከተማይቱን አደይ አበባ፣ ጽጌረዳ አበባ፣ የሱፍ አበባ ብለው መጥራት ይችሉ ነበር። ግን በጊዜው የነበረው የአበባ ዝርያ ሁላ እጅግ ያማረ ሆነ የተባለውን የከተማይቱን ውበት ለመግለጽ በቂ ሆኖ ስላላገኙት አዲስ አበባ ለማለት ተገደዱ። አለማወዳደር ደጉ! እኛ እኒህ የደስታ ምንጮች ደርቀውብናል። ሌላው ቢቀር ባለ ሐመሩን፣ ባለ ጸጋና ባለ ዊልቸሩን ለማኝ እኩል የሚያስፈነድቁት የእግር ኳስና የሩጫ ድሎች እየተመናመኑብን በመሄድ ላይ ናቸው። ይህ አልበቃ ብሎ የአገራችንን ስቃይ ከሌሎች ሲሳይ ጋር የምናወዳድርበት መስኮት በየቦታው ይጠብቀናል። በአንድ ምሽት ኤርናሞል በተባለው ስመጥር የቦሌ ሕንፃ ስር አልፋለሁ። አንድ ትንሽ ለማኝ ልጅ ካፊያ እየመታው አዳፋ ነጠላውን ተከናንቦ ኩርትም ብሎ ተቀምጦ ቀና ብሎ ሕንፃው ላይ ያለውን ባለ ግዙፍ ስክሪን ቲቪ ይመለከታል። ከቲቪው የሚፈልቅ ሰማያዊ ብርሃን በመከረኛ ፊቱ ላይ አርፎ አባተርን አስመስሎታል። አልፌው ሲሄድ በስክሪን ውስጥ የሚመለከተውን ለመገመት አልተቸገርኩም። ተዋናይት ሙሉዓለም ታደሰ ምቾት ያሳምራቸውን ብላቴኖች የአኩሪ አተር ፍርፍር ስትመግብ ያያል። የጠገቡ ፈረንጆች ሲዘሉ ያያል። መከረኛ ሕይወቱን ስክሪን ውስጥ ከሚያየው በድሮት የተሞላ ዓለም ጋር ሲያወዳድረው ምን ይሆን የሚሰማው? በዲጂታል ሚዲያ በተጠለቀለቀ ዘመን ውስጥ የብዙ ኢትዮጵያውያን እድል ከዚህ የተለየ አይደለም። ከድል የሚመነጭ ደስታ ካጣን፣ በማወዳደር ምክንያት ማግኘት የሚገባንን ደስታና እርካታ ካጣን የመጨረሻው አማራጭ ምንድን ነው? በጦር ሜዳ ወይም ባደን ያጣነውን ጀብዱ በአንዲት ዳሴት ላይ ጉልበታችንን በመፈተል ልናካክሰው እንሞክራለን። በምርቃና በስካርና በቀለጥ አሸሸ ገዳሚ ውስጥ ገብተን አስፈሪውን ኑሯችንን ለማምለጥ እንሞክራለን። ቅጥ ያጣ የደስታ ፍላጎት ከቀቢጸ ተስፋም ይመነጫል። ቱሲዲደስ የተባለ የጥንት የግሪክ ጸሐፊ በአንድ ወቅት አቴንስን አጥቅቷት ስለነበረው ወረርሽኝ ጽፏል። ጸሐፊው ዜጎች በበሽታው እንደ ዝንብ ተራ ሞት እየሞቱ ማለቃቸውን ከዘገበ በኋላ የሚከተለውን ይጨምራል። ወረርሽኙ ድንገት በአቴናውያን ላይ የልቅነት ጸባይ አሰፈነ። ባለጸጎች ድንገት ሲሞቱ፣ ድሆች የሞቱ ባለጸጎችን ንብረት ወረሱ። ይህንን የተመለከቱ ሰዎች ጥንት በጓዳቸው ውስጥ ሸሽገውት የኖሩትን አመላቸውን ወደ አደባባይ አወጡት። ገንዘባቸውን በፍጥነት እየመዘዙ ደስታ ሊሸምቱበት ተጣደፉ። ገንዘብና ሕይወት እኩል ኃላፊ ጠፊ መሆናቸውን አይተዋልና። በጊዜው ሕግ የማክበር ፍላጎት የነበረው አንድም ሰው አልነበረም። በሕይወት ተርፌ ለፍርድ ቀርባለሁ ብሎ የሚያስብ ሰው አልነበረም። በጊዜው ዋጋ ያለው ነገር ጊዜያዊ ፌሽታ ብቻ ነበር። ፈሪሃ እግዚአብሔርም ሆነ ሰው ሠራሽ ሕግ ፋይዳ አልነበራቸውም። ሁሉም ሰው የሞት ፍርድ የተፈረደበት ሰው አድርጎ ራሱን ይቆጥር ስለነበር የስቅላቱ ጊዜ ከመድረሱ በፊት የተገኘችውን ደስታ ለማጣጣም ተሽቀዳደመ። የዘመኔ ጀግና እንዲህ የሚል ይመስለኛል። በእኔ ዘመንና በጥንት አቴናውያን የቸነፈር ዘመን መካከል መሠረታዊ መመሳሰል አለ።
በሁለቱም ዘመኖች ውስጥ ለነገ ተስፋ ማድረግ የሚባል ነገር የለም። ለፍቼ ሰራውት ቤቴን ባቡር ይሁን ሰርጓጅ መርከብ በውል ያልታወቀ ነገር ጥሶት የሚያልፍ ከሆነ ቤት ለመስራት እንዴት ላቅድ ይችላልው? 700 ሺህ ብር የገዛውትን ቤቴን በክረምት አፍርሶ ደርዘን ጃንጥላ የማይገዛ ፍራንክ ሸጎጥ አድርጎ ቤተ መቅደስ እንደገባችሁ ሻ አካልቦ የሚያባረኝ ባለስልጣን ባለበት ሀገር ውስጥ ጎጆ ለምን ቀልሳለሁ? ጌቶች ለችግር ቀኔ ያጠራቀምኩትን ብር በጥጋብ ዘመናቸው የሚወርሱብኝ ከሆነ የባንክ ደብተር የማወጣው ለምንድን ነው? ልጄ በሕይወት እያለሁ ጓለማውታ ሊሆን እንደሚችል እያወቅሁ የዛሬ ዓመት የማሞሽ ልደት እያልኩ የምዘፍንበት ምክንያት ምንድን ነው? ኢትዮጵያ ለዘላለም ትኑር ከሚለው መፈክር በስተቀር ኢትዮጵያን ለዘላለም የሚያኖራት መሠረት መፍረሱን እያወቅሁ ለሚቀጥለው ዓመት እንዴት ላቅድ እችላለሁ? ተው ባክህ! እኔም እንደ ጥንቱ አቴናውያን የሞት ፍርድ እንደ ተፈረደበት ሰው እኖራለሁ። የመሰቀያው ገመድ አንገቴ ውስጥ እስቲገባ ድረስ የጥንቱን ባላገር ግጥም በቃሌ እወጣለሁ። የራበህም ብላ፣ የጠማህም ጠጣ፣ ከዚህ የተሻለ ምንም ቀን አይመጣ፣ ላገኝ ነው በማለት ሞትኩኝ በሰቀቀን፣ ሄዶ ሄዶ አለቀ የምጠብቀው ቀን።